ጤና ይስጥልኝ ተመልካቾቻችን፣ እንደምንሰንብታችኋል። ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ። Thank you.
ብፁዕ አባታችን አቡነ ጴጥሮስ፣ የተከበራችሁ አስተዳዳሪዎች፣ ካህናት፣ ወንድሞች፣ ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ እግዚአብሔር ስም እናደራችሁ ለሰንበታችሁ እንኳን ለዚህ ታላቅ በዓል በሰላም አደረሰን አደረሳችሁ። እግዚአብሔር አምላክ ለዚህ ክብር ስላበቃን ሽቱ ይመስገን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም እንደሰማችሁት ማይለ ስብከቱ እየተመላለሰ ብዙ ተአምራትን አድርጓል። በዛሬው ዕለት ደግሞ ሁሉም ኢየሩሳሌም ገብቷል። እንኳን እንደ ሌሎቹ በሰረገላ ሳይሆን በተናቀች ባህያዎች እንዳንገባ ሁሉን የገለጸበት ሆሳዕና በአርያ የዳዊት ሰው የተመሰከረበት በዛሬው ዕለት ይህን ነው የምናስታውሰው እና ወደ ትምህርቱ እንሄዳለን። እዚያ በቅደም ተከተል እናገራለን። እዚያ በፊት ግን አደራ የምለው ነገ ጀምሮ በየቀኑ ስግደት አለ። ስራ የምትውሉ ጠዋት መምጣት የማትችሉ ለእናንተ ተብሎ የመጨረሻውን ስግደት አቆይተን 11 ሰዓት ላይ እንጀምራለን። ማለት በዚህ ሀገር አቆጣጠር 5 PM እና እስከ 1 ሰዓት ድረስ በየዕለቱ በዚህ አይነት እናደርጋለን። ሐሙስ ጽዋተ እግር ነው፣ ቅዳሴ አለ። ከጠዋት ጀምሮ እኩለ ቀን ቅዳሴ እንገባለን። ጽዋተ እግሩ ተፈጸመ በኋላ ዓርብ እንደምታውቁት ቀኑ ሙሉ ነው። አደራ የምለው እንደ አጋጣሚ በዚህ አካባቢ ፓርኪንግ እንቸገራለን። እንግዲህ ለአካባቢው በድርጅቱ ደብዳቤ እንጽፋለን፣ ደብዳቤ ይደርሳቸዋል። ቢሆንም የስራ ቀን ስለሚሆን በእነሱ እየተጠነቀቃችሁ ነው መኪናችሁን ማቆም ያለባቸው። ከሰዓት በኋላ ስራ በኋላ የሆነው ግዴ ነው። ለነዌ ትንሣኤ በቀደተገተ በኋላ እናገራለን። አሁን ቀጥታ ወደ ትምህርቱ ከህንፃ ወደ ቤቱ ትምህርት ትምህርቱ እንዳለ እንዳለቀ የሆሳዕና ፕሮግራም ዛሬ ሁኔታ ይፈርታል። በጠቅላላ በቤተ ክርስቲያናችን ስርዓት መሰረት ነገ ከነገ ወዲያ ሰው በሰሙነ ሕማማት ሞት ፍታት አይ ታቱ ዛሬ ይገኛል። ያው አንድ ሆኖ ያ ሞት ይመጣ ስጋት ተፈጠነና አሁን ትምህርት በኋላ ፍታት ይችላለ ፕሮግራም ተከትሎ ይካል። እግዚአብሔር ካህናት፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች እንደምን አላችሁ? ከምስጋና ይልቅ ጫጫታ ነው የሚሰማኝ እዛ ጋ። እስቲ እንድገመው፣ እንደምን አላችሁ? እንደምን አመሻችሁ? እንደምን አረፈዳችሁ? አመሸ ቢመሹ ችግር የለው ማለት እንደ ህፃናቱ ስንዘምር እባፈ ደቂቅ ወህፃናት አስተዳሎ ከስፋተ በእንተ ጸላይ ወገፋይ ከመትን ስቶ ለጸላይ ወለገፋይ። ዛሬ እስቲ ምን እንደተሰማችሁ? ህፃናቱ አውደ ምረቱን ሞልተው ጠቧቸው። ለመቁጠር ሞክሬ ነበር፣ መቁጠር አቃተኝ። መቼም ልጆቻችንን አትቁጠርብን ሚል ሰው የለም አይደለም? ከደስታዬ የተነሳ ነው። አውደ ምረቱ እስኪጠቧቸው ድረስ ልጆቻችን በሆሳዕና ዕለት እንደተደረገው ለንጉሱ ሲዘምሩ መስማት እርግጠኛ ነኝ ብዙ ቦታ ለአገልግሎት ሄጃለሁ። ኖርዝ አሜሪካ እንደ መንበረ ብርሃን ቅድስት ማርያም ካቴድራል
ህፃናት አውደ ምረቱን መልተው የሚዘምሩባት ቤተክርስቲያን የለች። የኔ ስለሆነ አይደለም፣ ሰው ለራሱ ያደላል፣ ግን እውነት ነው። እውነት ነው። ህፃናቱ ሆሳና በአርያም እያሉ እልል ሲሉ መስማት ማንንም ያስደስታል። በኢየሩሳሌም እንዲህ ነው የሆነው። በትህትና የመጣው ንጉሡ ክርስቶስ በዛሬው ቀን ክርስቶስነቱ ተመሰከረ፣ ንጉሥነቱ ታወጀ። ከአምስት ቀን በኋላ ደግሞ ኢየሱስነቱ ተነገረ። ምንድነው ልዩነቱ? ክርስቶስ የሚለው ቃል ንግሥናውን ያሳያል። ኢየሱስ የሚለው ስሙ ደግሞ ክርስቶስ መጠሪያ ስም ነው፣ ማለት እንደ ታይትል ነው። ኢየሱስ የሚለው ደግሞ መድኃኒትነቱን ያሳያል። ዛሬ ሆሳዕና እያሉ ዘመሩለት። በክብር ወደ ኢየሩሳሌም ቤተ መቅደስ ገባ። በዚህም ንግሥናው ታወጀ። እንደ ታላቅ ንጉሥ ዘካርያስ የተባለው ነቢይ ትንቢት ተናግሮ ስለነበር፣ አንቺ የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ሆኖ ትሑትም ሆኖ በአህያ በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ንጉሡ ወደ መቅደሱ ዛሬ ገባ። ክርስቶስ መሆኑ መሲህ መሆኑ ታወቀ። ሁሌ ስለ ሆሳዕና ሳስብ ልቤ የሚሰብረውና የሚያሳዝነኝ ነገር ምን እንደሆነ ታውቃላችሁ? ከስድስት ቀን በፊት ንጉሥ ክርስቶስን ሆሳዕና እያሉ የተቀበሉ ሰዎች ከአምስት ቀን በኋላ በክፉዎች፣ በፈሪሳውያን፣ በሊቃነ ካህናቱ፣ በአይሁድ መሪዎች ምክር ተወስደው በጲላጦስ አደባባይ ሲቆም የኛ ጌታ ድምፃቸውን ቀይረው ከስድስት ቀናት በፊት ሆሳዕና ለዳዊት ቡሩክ ዘይመጽእ ስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ እሱ ምንድን ነው? ቡሩክ ነው፣ የተባረከ ነው ያሉ ሰዎች የድምፃቸውን ቶን ቀይረው ስቀለው ስቀለዋል። ይሄ ልብን እንዴት ይሰራል? ወገኖች ልብ በሉ፣ ዓለም እንዲህ ናት። ዓለም ወደ ላይ ስታወጣን በጣም መጠንቀቅ አለብን። ደግሞ ትጥለናለች ከሳምንት በኋላ። በንጉሱ ሕይወት ግን ምንም ለውጥ አልመጣም። መግቢያዬ ላይ እንዳልኩት ዛሬ መሲህነቱ ታወጀ። በዕለተ ዓርብ ደግሞ አዳኝነቱ ደሙን አፍስሶ ቤዛ ሆነ። ዛሬ ምስጋና ቀን ነው። ስለ ሕማማት በየቀኑ ሊቀ ካህናት ቅድም እንዳሉት ማታ ትምህርት ስላለ በየቀኑ የአባቶቻችን የግብረ ሕማማት መጽሐፍትን እያነበብን እንማራለን። ዛሬ ግን ስለ ምስጋና ላውራ። በልጆቹ ዝማሬ ያልተደሰተ ሰው አለ ዛሬ? ምን ነው ደስ አላላችሁ? እስቲ አንድ ያጨብጭቡ ለልጆቻችሁ። አረ በደንብ ስለደረሱለት መዘምራን ሁነው አውደ ምረቱን ስለበሉ የካቴድራላችን ዘማሪያን ስለሆኑ ስለ ልጆቻችን አጨብጭቡላቸው። ንጉሡ ያከበሩት ታውቃላችሁ? ለክርስቶስ ሲዘመር የከፋቸው ፈሪሳውያን ነበሩ። ሰዓት ስለሌለን ወደ ወንጌሉ ዝርዝር አልገባም። ምንድን ነበር ያሉ? እባክህ እነዚህ ዝም እንዲሉ በል፣ ዝም ይበሉ። አወካቸው ንጉሡ ሲመሰገን። ደቀ መዛሙርቱም እንደ ሕፃናት ያመሰግኑ ነበር። ዝም በሉ በላቸው። አዎ የተበሳጨው ሰይጣን ነው። ለምን? መግቢያ ላይ ምንድን ነው ያልኩት? ከመዝሙር ስምንት እባፈ ደቂቆ ሕፃናት አስተዳሉ ከሰባተ ከሕፃናትና ከሚጠቡ ልጆች ምስጋና አላዘጋጀ። የሶስትና የአራት ዓመት ሕፃናት እየተገፋፉ ሲዘምሩ አይተናል። ያ ምስጋና ለንጉሡ ዛሬ ተደገመ። በእንተ ጸላይ ከበትን ስቶ ለጸላይ ወደ ገፋይ ጠላት ዲያብሎስን ታጠፋው ዘንድ ታፈርሰው ዘንድ ንጉሡ የመጣው የዲያብሎስን አሰራር ሊያፈርስ ነው። ክብርና ምስጋና ለንጉሳችን። ስለዚህ ሰይጣን ከፋው፣ ዲያብሎስ ቅር አለው። ፈሪሳውያን ተበሳጩ። ለክርስቶስ እንዳይዘመር ሊያከራክሩ ሞከሩ። ዛሬ ምንም ቋንቋ የለኝም። ለክርስቶስ ሲዘመር የሚከፋቸው ሰዎች ከፈሪሳውያን አይሻሉ ብለን ለምን ለጌታ ተዘመረ? በኢየሩሳሌም እንዲህ ነው የሆነው።
ጌታ ግን ምን እንዳለ ታውቃላችሁ? አትከልክሏቸው ብቻ አይደለም፣ ሕፃናትን አስቀድሞ አትከልክሏቸው፣ የእግዚአብሔር መንግስት ለእነዚህ ናትና። ከኔ ዝማሬ ከኔ ቅዳሴ እነዚህ ሕፃናት ምስጋና ይሻላል። እኔ ከነ ኃጢአቴ ነው ማቀርበው፣ እኔ ከነ ቂሜ ነው ምዘምረው። ሕፃናት ግን በንጹህ አንደበት ይዘምራሉ። ልባቸውና አፋቸው አንድ አይነት ነው። የሕፃናቱን ልመና እግዚአብሔር ይቀበላል። ክብርና ምስጋና ለአምላካችን። ስለዚህ እነዚህ ሕፃናት እንዲዘምሩ ማንም ሊከለክል አይገባም። ንጉሱ ከፍ ከፍ ሲል የሚከፋው የዲያብሎስ ወገን ነው። በኃይለ ቃል እናገራል። እኛ የክርስቶስ ነን። ንጉሱን ከፍ ማድረግ ከእናታችን ከቤተ ክርስቲያን የተባረከው ነው። ከማንም አልቀላወጥም። እናት ቤተ ክርስቲያን በቅዳሴዋ አልዕለከ ንጉሴ ወአምላኬ ወባርክ ለስምከ ለዓለም ወለዓለም ዓለም እያለችን ያሳደገችን፣ ንጉሴ ሆይ ከፍ ከፍ አደርግሃለሁ ለክብርም እዘምራለሁ። ይሄ ቤተ ክርስቲያን ዝማሬ በአባቶችሽ ፈንታ ልጆች ምኖሩልሽ ተተኩልሽ። እች ቤተ ክርስቲያን ተስፋን ስላየች፣ እች ቤተ ክርስቲያን ስትሞላ የሚከፋው ሰው ስላፈረ፣ ተተኪ ሕፃናት ስላሉ፣ ዲያቆናት የሚሆኑ ቀሳውስት፣ ኧረ ጳጳሳትንም ተመኙ እናቶች። ጳጳስ ብትወልዱ ምን አለ? ግብጾች፣ አውስትራሊያ የተወለደ ጳጳስ አላቸው። እኛ ደግሞ ከካናዳ ብናተብስ ምን ችግር አለ? ቤተ ክርስቲያን ተተኪ አላት። ልጆቻችን ደርሰው ለንጉሱ ሲዘምሩ ሰማን። ክፎች ፈሪሳውያን ንጉሱ ሲከብር የሚበሳጩ የሰውን አፍ ሊዘጉ የሚፈልጉ በክስ በሕግ በስርዓት የተተበተቡ በውጪ በተለሰነ በጎራ በተለሰነ መቃብር ጌታ የመሰላቸው መደለዋል። እናንት ግብዞች ያላቸው ዛሬ ተከሰሱ። የእኛ ጌታ ምን እንዳለ ታውቃላችሁ? እነዚህ ዝም ቢሉ ማን ነው የሚነግረኝ? ጎበዝ መጽሐፍ ቅዱስን ያነበበ እነማን ይጮሃሉ? ገና ሳልጨርሰው እነማን ይጮሃሉ? እስቲ በደንብ በሉ። ሕፃናት ዝም ቢሉ ድንጋዮች የሚዘምሩለት አምላክ አለ። የበለዓም አህያን ያናገረ ንጉሥ ነው። አንድ የቤተ ክርስቲያን ሊቅ ሲተረጉ ምን እንዳለ ታውቃላችሁ? ለምንድን ነው ጌታ እነዚህ ዝም ቢሉ ድንጋዮች ይጮሃሉ ያለው? ከአምስት ቀን በኋላ የዘመሩ ሰዎች ዝም ብለው ነበረ። ቅድም እንዳልኳችሁ በዕለተ ዓርብ አፋቸው ተዘግቶ ነበረ። ደቀ መዛሙርቱ ጥለውት ሸሹ። ማርቆስ የተባለው ሰው ስሙ አልተጻፈም፣ ግን አንድ ነጠላ የለበሰ ሰው ነጠላውን ጥሎ ሸሸ ይላል ስለ ራሱ ሲጽፍ። ጴጥሮስ ስንቴ ካደው? ሶስቴ። ይሁዳ በሰላሳ ብር ሸጠው። ከእናቱ ከቅድስት ድንግል ጋር እናት ከልጇ አትለይምና ከመቤታችን ጋር የነበሩት ቅዱሳት አንስት እነ ዮሐና እነ ሰሎሜ፣ ብቸኛ ደቀ መዝሙር ደግሞ ዮሐንስ አፈወርቅ ነበር። በሆሳዕና ዕለት ሆሳዕና ለአርያም እያሉ የዘመሩ ሰዎች በዕለተ ዓርብ ቀን ዝም ሲሉ አለቶች ተሰንጥቀው ነበር። ታስታውሳላችሁ? ለዚህ ነው ጌታ ከድንጋዮች ምስጋናን ማስነሳት ይችላል ያለ። አለቱ ተሰንጥቆ ተአምራቱን መሰከረ። የቤተ መቅደሱ መጋረጃ ለሁለት ብሎ ተቀደደ። ይህን ተአምር አይቶ ጌታን ከሰቀሉት የሮማ ወታደሮች መካከል በአማን ወልደ እግዚአብሔር በእውነት የእግዚአብሔር ልጅ ነው ብሎ አመነ። ሰው ዝም ባለበት ሰዓት እንኳን አለቱ ፀሐይ ብርሃኗን ሸሽጋ በጨለማ ተውጣ ጨረቃ ደም ሆኖ ለንጉሠ ነገሥት ለክርስቶስ ክብሩን እንኳን መስክረውለታል። ሰው አፉ ቢዘጋ ማመስገን ቢቸግረው ፍጥረታት የሚያመሰግኑት አምላክ አለ። ቅዱስ ስሙ የተመሰገነ። ፀሐይ የንጉሱን እርቃን አላሳይም ብላ ጨለማ ሆና በዛች በአስደናቂ ሰዓት የእግዚአብሔር ልጅ መሆኑ በንጉሱ ተመሰከረለት። ለእኛ ብላ አሁንም ሆሳዕና በአርያም። ካህናቱ በዜማ ላይ ያሉት እስቲ እኔና እናንተ በንባብ እንበለው፣ ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ የተባረከ ነው። ሆሳዕና የሚለው የዕብራይስጥ ቃል በዕብራይስጡ የቋንቋው ሊቃውንት እንደሚነግሩ ሆሻዕና ማለት አሁን አድን ማለት፣ አሁን አድን። መዝሙር 117 ላይ ኦ እግዚኦ ሰ
ሰርንሶ ኦ እግዚኦ አድንሶ አቤቱ አሁን አድን ተብሎ ተተርጉሟል። እየሰማችሁ ነው? ጌታ መቼ ነው ያድነው? መቼ ነው ያድነው? ሆሳና ማለት ምን ማለት ባልኳችሁ አሁን አድን። አንድ መጽሐፍ ቅዱሳዊ ምሳሌ ልስጣችሁ። በቀኝ የተሰቀለ ወንበዴ ጌታን ምን አለው? ተዘከረኒ እግዚኦ አመት መጽ በመንግስትከ። ጌታ ሆይ በመንግስት ስትመጣ ጌታ አዎ ዛሬ እየተሰቀልኩ ነው ከአንተ ጋር በመንግስቴ ስመጣ ዳግም ዓለሙን ለማሳለፍ ያን ያስባለሁ ያለው ምንድን ነው ያለው? ዛሬ ወደ ገነት ምን ትላለህ? ትገባለህ። አያችሁ የእኛ ጌታ ዛሬ ነው የሚያድነው። ንጉሱ አሁን ነው የሚያድነው። እኛ የዛሬ ዓመት አድርግልን ስንል አሁን አድነሃለሁ ይላል። እባካችሁ የሚያስጨንቃችሁን ነገር ሁሉ ንጉሱ ፊት ጣሉት። አሁን ያድናል፣ አሁን ያድናል። እኔ የህመም ችግር ካለብኝ እንደው የዓለምን ጥበብ የተማረ ዶክተር ጊዜ ወስዶ ነው የሚያድነኝ አይደለም። ብዙ ነገር ቀዶ ጥገና ካስፈለገ አድርጎ አገግሜ አልጋ ይዤ በመከራ ነው የምድነው። የ38 ዓመቱን ባለደዌ ከመቅጽበት የፈወሰ የኛ ንጉስ ግን አሁን ነው የሚያድነው። አሁን የእግዚአብሔር እጅ ኃይለኛ ናት። የማነ እግዚአብሔር ገብረት ኃይለ የማነ እግዚአብሔር አላለተን እያለ ዳዊት ይዘምር ነበር። ችግሬን ጌታ ሆይ አሁን ውሰደው፣ ከጭንቀቴ አሁን ፈውሰኝ፣ ትዳሬ አሁን ስራው፣ ልጆቼን አሁን ለውጣቸው፣ ጭንቀቴን አሁን ውሰድልኝ። የተጨነቃችሁ ሰዎች፣ የተረበሻችሁ ሰዎች አንተ ትችላለህ። በእኔ መንገድ ተዘጋ ያልኩትን አንተ መክፈት ትችላለህ። የሰራዊት ጌታ እግዚአብሔር በምድር ላይ ያለቀና የተቆረጠ ነገርን ምን ይላል ተብሎ ተጽፏል? ይቀጥላል። ሁሉንም ማድረግ ትችላለህ። አስፈልግሃለሁ። እኔ ወንጌሉን አባ ሳያለቁ ዛሬ ቅዳሴ ላይ ሰምታችኋል። ስለ አህዮቹ ምንድነው የተባለ? ጌታ ሁለት አህዮች ታገኛላችሁ፣ አንደኛዋ ትንሹ ውርንጭላ ናት፣ አንደኛዋ ደግሞ እናት ናት፣ ታስረዋል፣ አምጡልኝ ለኔ። ሰዎች ለምን ቢሏችሁ ለጌታ ያስፈልጉታል በሉ። ለማን? ለእስቲ በደንብ በሉ፣ ለማን ያስፈልጉታል? ታውቃላችሁ፣ እዚህ ውስጥ ለጌታ የማያስፈልገው ሰው የለም። ክብርና ምስጋና ለአምላካችን። አስፈልጋለሁ በሉት እስቲ በጭብጨባ። ለኔ አይደለም፣ ለኔ አይደለም። ጌታ ይሆን አስፈልግሃለሁ፣ እንድጠፋ አትፈልግም። ለእኔ ሞተህልኛል፣ አስፈልግሃለሁ። ሰዎች ከመቅደስ ውጡ ቢሉንም ለአንተ ግን አስፈልግሃለሁ፣ አስፈልግሃለሁ፣ ሞተህልኛል፣ ዋጋ ከፍልሃል። የሁላችንን መዳን የሚወድ የፍቅር አምላክ አንድም ሰው እንዲጠፋበት አይፈልግም። የቤተ ክርስቲያን ጸሎትም መሐሮሙ እግዚኦ ወተሰአሎሙ ማራቸው፣ እንዲሁም ምን በላቸው? ይቅር በላቸው። ለይታ እገሌ ወእገሌ ትላለች ወይም የዚህ ዘርን ማረው የዛ ዘርን አፍባረው ትላለች? ለአገሪቷም ስትጸልይ ሁሉን ማረው። ብዙ አባታችን ቅድም ሲባርኩ አላያችሁ? ባርክ ነፋሳተ ሰማይ፣ ሰማዩን ባር፣ ምድሩን ባር፣ አትክልቱን ባር፣ ፍጥረቱ እንኳን እንዲባረክ የምትጸልይ ቤተ ክርስቲያን ናት ያለች። እንኳን ሰው እንዲጠፋ ፍጥረቱ እንዳይጠፋ አውቃ ስለ ፍጥረቱ መባረክ የምትጸልይ ጌታ። ስለዚህ እናስፈልገዋለን። የሚደንቀው ግን አሁንም አንድ የአባቶች ጥበብ ልንገራችሁ። ከአህያዊቱ ትንሿ ማንም ያልተቀመጠባት ነው። ጌታ ማንም ያልተቀመጠበትን ነገር መርጧል። የገባበትን ማህፀን አስቡ። የእመቤታችን ማህፀን ማንም ያልገባበት በድንግልና የጸና ማህፀን ነው። ሕዝቅኤል ምዕራፍ 44 ላይ መቅደስ ይለዋል። ወደ ምስራቅ መቅደስ ወሰደኝ፣ ያን ጊዜ አንተ ሰው ሆይ አለኝ ይላል ሕዝቅኤል። በዚህ መቅደስ ንጉሱ ገብቶበታልና ሌላ ማንም አይገባም። የድንግል ማህፀን ጌታ ክርስቶስ ብቻ የገባበት ነው። እመቤታችንን ስለመረጠበት ምስጋናው ክብርና ምስጋና ለአምላካችን። ሌላ ለራሱ ብቻ ጌታ የተጠቀመውን አንድ ነገር ልጨምርላችሁ። ባለጸጋው የአርማትያሱ ዮሴፍ እቀበርበታለሁ ብሎ መቃብር ከአለት ወይ ኢየሩሳሌምን እኔ ጎብኝቼ ነበር። ኢየሩሳሌም አካባቢ ንጉሱ ገና ይመጣል ብለው ስለሚያስቡ የተዘጋው በር ላይ
እጅግ ውድ በሆነ ዋጋ መቃብር የሚገዙ ሰዎች አሉ። አይሁድ ናቸው በጣም ሀብታሙ። ለምን መሰላችሁ? ክርስቶስ እንደሚመጣ ያምናሉ፣ ግን ሌላ ክርስቶስ ነው የሚጠብቁ። ንጉሱ ሲመጣ ቶሎ እንድንነሳ ብለው። ይሄ ጅልነት ነው። እና እንደዚህ ያደርጋሉ። የአርማትያሱ ዮሴፍ ለራሱ የሚሆን መቃብር ገዝቶ አስቀምጦ ነበር። እኛ እድር የምንገባው እንሞታለን ብለናል፣ ስሞት መቀበሪያ ብለን። የሚያሳዝነኝ ግን እንሞታለን ብለን ንስሐ ገባ። እንሞታለን ብለን ስጋው ደግሞ አንቀበልም። እሞታለሁ ብለን ክፉ ስራን አንጠላ፣ ግን ስሞት ቤተሰቦቼ እንዳይቸገሩ እድሩ እንዲሰበስብልኝ እያለን እንዘጋጃለን። ወደ ሌላ አልግባና የአርማትያሱ ዮሴፍ ለራሱ ባዘጋጀው ማንም ባልተቀበረበት መቃብር በአዲስ መቃብር ከኒቆዲሞስ ጋር ሆኖ የመድኃኒታችንን ስጋ ገንዞ በመቃብሩ ቀበረ። እየተባባለ የገባበት ማህፀን የቅድስት ድንግል በድንግልና የጸና ጌታ ከወጣ እንኳን ያልተፈታ ማህፀን አህያዋ ማንም ያልተቀመጠባት መቃብሩ ማንም ያልተቀመጠበት እንዴት አይነት ንጉስ ነው? አንድ ነገር ልጠይቃችሁ። በእኔና በእናንተ ልብ ማን ተቀምጧል ዛሬ? እውነት ነው ጌታ ነው ከሆነ ለራሳችሁ አጨብጭቡ፣ ፈቅዳለሁ። እሱ ከተቀመጠበት ግሩም ነው። ሌላ ግን ጣዖት እንዳይቀመጥበት አደራችሁ። ውበቱን የሚያመልክ ሰው አለ፣ እውቀቱን የሚያመልክ ሰው አለ። በሰው ፍቅር ተጠምዳ ገሌን አፍቅሬ ሞትኩኝ ተሰበኩ የሚሉ ሰዎች አሉ። ፍቅር መልካም ነው፣ ግን ምን እያልኩኝ ነው? ከእግዚአብሔር አስመልጠን የምናፈቅረው ነገር ካለ ያ ጣዖት። በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ማንን ውደድ የተባለ ማንን? ሰዎችን የምንወዳቸው በጌታ ፍቅር። የእግዚአብሔር ፍቅር መጀመሪያ ልቦ የገባ ሰው ጥሩ አፍቃሪ ይሆናል። ወጣት ሴቶች አትታለሉ። ወንዱም ሞትኩልሽ ቢል የሚሞት ሰው አላየን። ሞቱ ያፈቀረ ማን ብቻ ነው? ክርስቶስ ብቻ ነው። ክብርና ምስጋና ይሁን ለፍቅር። ስለዚህ ልባችን መቀደስ ያለበት ለዚህ ንጉስ ብቻ ነው። የቤተ ክርስቲያናችንን ስራ አደንቃለሁ። ሪሰርች የተሰራበት ነው። የኛ ቤተ ክርስቲያን ሊተርጅ ብዙዎች ይቀኑበታል። ዛሬ ዘንባባ ዝንጣፊ ተባርኮ በብፁዕ አባታችን እንዴት ነው እዚህ ላይ እናስረዋለን አይደለም? ቀለበት እንሰራለን። ያውም ህፃናት እያለን እንሽቀዳደም ነበር። አንደኛ ቀለበት ለመስራት ንጉሱን እንዴት ነው የምናከብረው? ዘንባባ በመስራት ብቻ አይደለም፣ የልባችን ጓዳ በማጽዳት ውስጣችንን ለሱ በመቀደስ ወንድሜ ካሳዘንኩት ይቅርታ በመጠየቅ ከልቤ ቂምን፣ ርክሰትን፣ የስጋን ሀሳብ፣ የዝሙትን መንፈስ በማጽዳት። የመጨረሻው መልእክቴ መድኃኒታችን ቅድም ህፃናቱ ሲዘምሩ ልቤን ይነኩት ነበር፣ ወደ ኢየሩሳሌም ሂዶ ህዝቡ ሆ እያለ ተቀብሎታል። ወደ መቅደሱ በክብር ገብቷል። ያውም ማቴዎስ እንደሚነግረን በቤተ መቅደሱ ንግድ ስላየ ጅራፍ አበጅቶ አንጾ ከቤተ መቅደስም ዛሬ ነው ያደረገው። ማርቆስ ነገ ነው ይላል፣ ወደዛ ዝርዝር አልገባም። ከዚህ በኋላ ግን የህዝቡ ሆታ ካለቀ በኋላ ኢየሩሳሌም ለሚን እየተመለከተ ከተማይቷን እያየ ያውም ደብረ ዘይትን ያያችሁ ሰዎች ደብረ ዘይት ላይ መላ ኢየሩሳሌም ይታያል። ምን አላት ለከተማዋ ጌታ ኢየሱስ? ምን አለ ነው የሚለው መጽሐፉ? ሶበሰ ተአምር ዮም ሰላምኪ እሚዜሰ ተሰወረ ምኔኪ እያለቀሰ። ሁለት ቦታ ብቻ ክርስቶስ እንዳለቀሰ መጽሐፍ ቅዱስ ይነግረን። ዛሬ ፈተና አልፈትንም ሰዓት ስለሌለ። አንደኛው ለአልዓዛር፣ አልዓዛር ሞተ ሲባል ይወደው ስለነበር ክርስቶስ ምን አለ? አለቀሰ። ሁለተኛው ዛሬ ነው። ለኢየሩሳሌም መድኃኒታችን አለቀሰ። ንጉሷን ስለገፋች እነሱ አያውቁም። ከአምስት ቀን በኋላ እንደሚሰቅሉት የሚያውቀው እሱ ብቻ ነው። ንጉሱን እንዳልተቀበለች ሶበሰ ተአምር ዮም ሰላምኪ ኢየሩሳሌም ብታውቂ ኖሮ ሰላምሽ ዛሬ ነበር፣ የሰላም ንጉስሽ እኔን መቀበል ነበር ላንቺ። ነገር ግን አላወቅሽም፣ ንጉሱን ትሰቅለዋለችና። ያው ከትዕቢታቸው የተነሳ ጲላጦስ እንኳን የዚህ ጻድቅን ደም አላፈስም ብሎ እጁ ሲታጠብ ምንድን ነበር ያሉት?
ይኩን ደሙ ላሌነ ወላይለ ውሉዱነ ደሙ በልጅ ልጆቻችን ላይ ይድረስ እያሉ ተዘባበቱ። ይሄ ተፈጽሞ ነው በሰባ ዓመተ ምህረት ቲቶ የተባለ የሮማ ኢምፐረር ኢየሩሳሌምን ያጠፋት። አሁን ሂዱ፣ ቤተ መቅደሱ የለም፣ የእስላም መስጊድ ተሰርቶበታል። ለኢትዮጵያ አምላካችን እንዴት ያለቅ ሲሆን፣ እስቲ በዚህ ሳምንት ለሀገራችን አንድ እንባ እናንባ። ስለ ኢየሩሳሌም መድኃኒታችን ኢየሱስ ክርስቶስ አለቀሰ። ስለ ሀገራችን ሊቀ ካህናት ሁሌ በጣም በሚደንቅ መልኩ 50 ቀን ሙሉ እኔ እንኳን በየቀኑ አልተገኘው፣ ስለ ኢትዮጵያን ጸል እያሉ ሲያበረታቱ እንሰማለን። ስለ ሀገራችን እንጸልይ። አገራችን መሄጃው በማይታወቅ መስቀለኛ መንገድ ላይ እስቲ አንዳንድ እንባ በሰሙነ ሕማማት ስለ ኢትዮጵያ ብቻ እናልቅስ። ቅዳሴዋ ጸጋዋ ሰላምን አገሪትን ኢትዮጵያ ለታሪክሃ ወለሰራዊቷ እያለ የቤተ ክርስቲያኒቷ ደራሲ ኢትዮጵያውያን ስለነበሩ የቅዳሴዋ ደራሲ ለሀገራችን ጸልያል። እስቲ እናልቅስ። ልጆቻችን ደማቸው ፈሷል። ኢየሩሳሌምስ ብታውቂ ሰላምሽ ዛሬ ነበር የተባለችው ንጉሡ ክርስቶስን ስለገፋች ነው። ኢትዮጵያ ንጉሡን ገፍታለች። እኔ የገፋችው ንጉሡን ባውቀው ምድራዊ ንጉሥ ጃንሆይ ነው። በእኔ ያውም አልተወለድኩም ሲወርዱ ንጉሥ ክርስቶስን አልገፋችም። ኢትዮጵያ እጆቿን ምን ትላለች ነው የተባለ? ትዘረጋለች። እግዚአብሔርን የምታውቅ ጃንደረባው ራሱ ያነብ የነበረው መጽሐፍ በሰሙነ ሕማማት ደጋግመን የምናነበው ኢሳያስ 53 ነው። የመዝሙ መከራ አምኖ የተጠመቀ ከዓለም በፊት እዚህ ምድር ለኑሮ ድሎት ብለን መጥተናል። ካናዳ የሚባል ሀገር ስሙ ሳይታወቅ እነ እንግሊዝ ክርስትናን ሳይቀበሉ በአራተኛው መቶ ክፍለ ዘመን ክርስትናን የተቀበለች አገር አለች። ለምን ኢትዮጵያ የደም መሬት ሆነች? ለምን አኬላማ ሆነች? ስለ ሀገራችን ማልቀስ አለብን። ልጆቹ የመረጡት መዝሙር ቅድም አስደምሞኛል። ግባ የሰላም አምላክ ግባ፣ ይቁም የመከራችን ምን እንባ። አሜን። የመከራችን እንባ ይቁም። ሰላምን የምንጠብቀው ግን ከንጉሱ ከክርስቶስ ነው። አደራችሁ፣ እገሌ ወእገሌ እገሌ ስለተመረጠ ሰላም ይመጣል ብላችሁ የምታስቡ ከሆነ አይናችሁን ከሰው አንሱ። ማን ላይ ነው መተከል ያለበት? ክርስቶስ ላይ። ኢትዮጵያ አምላኳን የምታውቅ አገር ናት። እኛ አህዛብ አይደለም። እዚህ ነው እንጂ ኢሚግራንት ተብለን የተናቅነው። በሀገራችን ኢኮነ ነግደ ወፈላሴ ሀገሪቶ ለኢትዮጵያ ብለን የምንዘምር ታላቅ ህዝብ ነበርን፣ ታላቅ ነበርን። በእግዚአብሔር ፈቃድ ታላቅ እንሆናለን። ስለዚህ ለሀገራችን የምናቀስ ልጆቹ ቀድመውናል። ቀና በኢትዮጵያ አይቶሻል አምላክሽ አሉ። እኔ ገርሞኛል ይሄ መዝሙር እንዴ ልጆቹ ዛሬ እንደዘመሩ። ገብቷቸው ከሆነ ልጆቹ የዘመሩት አዎ፣ አምላኳ አገራችንን የሚጎበኝበት የኢትዮጵያ ትንሣኤ የሚያሳይበት ኢየሱስ ክርስቶስ ለኢየሩሳሌም እንዳለቀሰ ለከተማይቱ እያለቀሰ ሰላምሽ ተሰውሯል እንዳለ ኢትዮጵያ ሆይ ንጉሡን ለዘመናት አምልከሻል። አሁንም ክብሩን ብታውጂ እንደሚገባ ብታከብሪው ሰላምሽ ዛሬ ነው እንበል። ለሀገራችን ሰላምን ይሰጣታል። የሰላም ንጉሥ ሰላምን ያጎናጽፋታል። ይህን እናምናለን። ሆሳዕና የሆነው የዳዊት ልጅ ንግሥናው ዘላለማዊ የሆነው ጌታ ከራሱ የሆነውን ሰላም በቅዳሴያችን እንደምንለው ኦ ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወአጽንዕነ ሰላመከ። ሰዎች በፖለቲካ ጥበብ በራሳቸው ተጥባ በነገር ሳይሆን በራሱ ጥበብ ለሀገራችን ከሰማይ ከአርያም የሆነ ሰላምን ይላክልናል። ለኢትዮጵያ እናልቅስ። የኢትዮጵያ አምላክ ሁላችንን ይባል። ሀገረ ስብከት ሊቀ ጳጳስ ክቡር ሊቀ ካህናት ምሳሌ እንግዳ የመላው ካህናት ሀገረ ስብከት ዋና አስተዳዳሪ ክቡራን አበው ካህናት፣ ክቡራን ዲያቆናት፣ ክቡራን ክቡራት ምዕመናን በእግዚአብሔር ስም እንደምን ዋላችሁ? እንኳን ለሆሳዕና በዓል በሰላም አደረሳችሁ እያልኩኝ በመንፈሳዊ ሰበካ ጉባኤ አስተዳደር ስም መልካም ምኞቴን እገልጻለሁ። ሆሳዕና በአርያም ሆሳዕና በሰማይ እያሉ ሕፃናቱ ሲዘምሩ የዛሬውን በዓል የጌታችን ኢየሱስ ክርስቶስን በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም የገባበትን ቀን የምናስታውስበትና በደስታ በዝማሬ የምናከብርበት ቀን ነው።
እንደሚታወሰው ባለፈው ቅዳሜ 15 ማርች 24 የመንበረ ብርሃን ቅድስት ማርያም ካቴድራል ሰበካ መንፈሳዊ ጉባኤ አባላት ጠቅላላ ዓመታዊ ስብሰባ አካሂደን ነበር። በዚህ ስብሰባ ላይ ባለፈው ዓመት 2017 በቤተክርስቲያናችን ውስጥ ለተከናወኑ የተለያዩ እንቅስቃሴዎች ስለዓመቱ የሂሳብ ዘገባ እንዲሁም ቤተክርስቲያኗ በአጭርና በረጅም ጊዜ ለመስራት ስላሰበቻቸው ስራዎች ገለጻ ተደርጓል። በዚህ አጋጣሚ የቤተክርስቲያናቸውን ጥሪ ተቀብለው ጊዜያቸውን ሰውተው በስብሰባ ላይ ለተገኙ የቤተክርስቲያኗ አባላት በሰበካ መንፈሳዊ ጉባኤ ስም ሆኜ ለማመስገን እወዳለሁ። እዚህ ላይ አስታውሳችሁ የምፈልገው ቤተክርስቲያኗ እነዚህን ጠቅላላ ዓመታዊ ስብሰባዎች በቃለ ዓዋዲውና በመተዳደሪያ ደንቧ መሰረት የምትጠራውና የምታዘጋጀው ለእናንተ ለአባላቶቿ ያለፈውን ዓመት እንዴት እንዳሳለፈች፣ አሁን ምን ላይ እንዳለች፣ እንዲሁም በሚመጣው ዓመትና ከዛም ባሻገር ልታተኩርባቸው ያሰበቻቸውን ስራዎች ልትገልጽላችሁና ልታማክራችሁ ለእነዚህ ስብሰባዎች ስኬትም ቸውን ስራዎች ልትገልጽላችሁና ልታማክራችሁ ለእነዚህ ስብሰባዎች ስኬትም ከጥሪው ጀምሮ በስብሰባ ላይ የሚቀርቡ ሪፖርቶችን ለማዘጋጀት፣ የስብሰባውን አዳራሽ ለማዘጋጀት፣ ሌሎችን የሚያስፈልጉ አካውንቶችን ለማዘጋጀት የቤተክርስቲያኗ አባቶች፣ ካህናት፣ ዲያቆናት እንዲሁም የበጎ ፍቃድ ሰራተኞች ጊዜያቸውንና ጉልበታቸውን መስዋዕት ያደርጋሉ። ይህ ስብሰባ በቤተክርስቲያናችን የሚደረገው ባለፈው ዓመት የተከናወኑትን ስራዎችና ያጋጠሙትን ችግሮች ለመዳሰስ ወደፊት ደግሞ በበለጠ ሁኔታ ስራዎቹ የሚሰሩበትን መንገዶች የሚጠቁ አዳዲስ እቅዶችን ለማብሰር ሲሆን ከምዕመናን ደግሞ ያላቸውን ሀሳብና አስተያየቶችን አስተዳደሩ የሚቀበልበት መድረክ ነው። በተጨማሪም አባላት ስለ ቤተክርስቲያናቸው እንቅስቃሴ ሙሉ ግንዛቤ የሚያገኙበት ከመሆኑም በላይ በሙሉ እውቀትና ግንዛቤ ለሌሎች የሚያሳውቁበትን መረጃዎች የሚያገኙበት ነው። ከተዛቡ መልእክቶች ሰለባ ከመሆን ያድናል። እያንዳንዱ ቤተክርስቲያን አባል የቤተክርስቲያኑ አምባሳደር መሆናችንን መረዳት አለብን። አባል ያልሆናችሁ ምዕመናን የቤተክርስቲያን አባል እንድትሆኑ፣ አባል ሆናችሁ ውዝፍ የአባልነት ክፍያ ያለባችሁ ውዝፋችሁን እንድትከፍሉ፣ በአጠቃላይ አባላት ደግሞ የመገኛ አድራሻችሁን በተለይም ስልክ ቁጥራችሁንና ኢሜላችሁን በየጊዜው ወደ ቤተክርስቲያኑ ገንዘብ ክፍል ወይም ቢሮ እየመጣችሁ አፕዴት እንድታደርጉ እያሳሰብኩ በስብሰባ ላይ ያለኝን አስተያየት እዚህ ጋር አጠቃልላለሁ። በመጨረሻም ቤተ መቅደስ ውስጥ በማንኛውም ጊዜ በተለይም ስርዓተ ቅዳሴ ተጀምሮ በአባቶች ተዋርከን እስከምንወጣ ድረስ ምንም አይነት አስተያየትም ሆነ ጥያቄ የሚቀርብበት ቦታ ጊዜም እንዳልሆነ ብዙዎቻችን እናውቃለን። ቤተክርስቲያናችሁ እናንተ ምዕመናን አስተያየትም ጥያቄም ሆነ ወቀሳ የምታቀርቡበት የተለያዩ ተገቢ መንገዶች አሉት። ደብዳቤ በፖስታ ቤት ከመላክ ጀምሮ በኢሜይል በቤተክርስቲያኗ ድረገጽ በኩል በቤተክርስቲያኗ ቢሮ በመምጣት የሰበካ መንፈሳዊ ጉባኤ አስተዳደር አባላትን በአካል በማግኘት እንዲሁም አባቶችን ከቤተክርስቲያን አገልግሎት ውጭ በአካል በማግኘት በመጨረሻም በጠቅላላ የአባላት ዓመታዊ ስብሰባ ላይ በመገኘት አስተያየታችሁን፣ ጥያቄዎቻችሁን፣ አቁሳችሁን ማቅረብ ትችላላችሁ። ሆኖም ግን ከላይ ከተጠቀሱ መንገዶች ውጭ ከአሁን ጀምሮ በዚህ ቤተ መቅደስ ውስጥ ማንም ምዕመን አስተያየት መሆነ ጥያቄ ቢያቀርብ የቤተክርስቲያኗ ሰበካ መንፈሳዊ ጉባኤ አስተዳደር አስፈላጊ እርምጃ ሁሉ በአግባቡ ሰዓት እንደሚወስድ ከወዲሁ እናስታውቃል። እንደ ቤተክርስቲያን አስተዳደር ክፍል ቃል እንገባላችሁ እነዚህን የመሳሰሉ ከቤተክርስቲያን ስርዓቶች የሆኑ እንቅስቃሴዎች በቤተክርስቲያናችን አካባቢ እንዲቀጥሉ እንደማይፈቀድላቸውና የቤተክርስቲያን አባቶችን ካህናትን በማማከር አስፈላጊ እርምጃ አግባብ ባለው ሰዓት እንደምንወስድ፣ ልዑል እግዚአብሔር ጾሙን በሰላም አስፈጽሞ ለትንሣኤ በዓሉ በሰላም ያደርሰን፣ ሰሞነ ሕማማቱን የተቀደሰ የተባረከ ያድርግልን። የሰሞነ ሕማማት የስቅለት እንዲሁም የትንሣኤ ፕሮግራም ዛሬ ይታደላል። በኋላ ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። ልዑል እግዚአብሔር በቤተክርስቲያናችን ጽናትን እምነትን ይስጥልን፣ ሀገራችን ኢትዮጵያን በምሕረቱ ይጎብኝልን። እመቤታችን የቅድስት ድንግል ማርያም ምልጃ ይለየን፣ ቅዱሳን ሰማዕታት ልመናና በረከት ይድረሰን። እግዚአብሔር ይስጥልን። በጣም ጥሩ አስተያየትና ጥሩ